ያን ዕለት ከቤተ ክርስቲያን መልስ እንደተለመደው ሴት እልፍኝ ቁርስ ሲበላ ሰብለ ወንጌል ምንም እንኳ የመብል ፍላጎት ባይኖራት አባት እናቷ ምክንያት አግኝተው እንዳይሰድጓት ብቻ የበላች ለመምሰል እንጀራውን እየቆረሰች ወደ አፏ እያደረሰች ስትመልስ ቆይታ ማዕዱ ከተነሳና አባቷ ሊጠይቋቸው የመጡትን ሰዎች ለመቀበል ወደ ወንድ እልፍኝ ከሄዱ በኋላ እሷም ወደ እልፍኟ ሄዳ ልብሷን ለወጠችና ከእልፍኟ ደጅ በበርጩማ ተቀምጣ ፀሐይ የሞቀች በአካባቢው የነበረውን ጸደይ ያሳመረውን ግቢ ትመለከት ጀመር። ወራቱ ጸደይ ገና ጥቅምት መግባቱ ነበር። ፊታውራሪ መሸሻ ግቢ በሚሉት የሰፊ ሜዳ ለድርቆሽ የሚያስጠብቁት ከሰርዶ ከአክርማ ከጉዳይና ከዋራት አንድ ላይ ተደባልቆ ያደገው ሳር ቀደም ብሎ የበቀለው አፍርቶ ዘግየት ብሎ የበቀለው ቢጫ ሰማያዊ ነጭና ቀይ አበባ አብቦ ሰብለ ወንጌል ከተቀመጠችበት ዘቅዝቆ ሲመለከቱት ያን ሰፊ ግቢ ለማስጌጥ ከዳር እስከ ዳር የተዘረጋ አምሮ የተሰራ ዝጉርጉር ምንጣፍ ይመስል ነበር። ፀሐይ እየሞቀ በሄደ መጠን በዚያ ሰፊ ግቢ የተነጠፈው ሳርና በቤቶች አካባቢ የተተከሉ የፍሬ አትክልት አንድ ላይ በአየር ይነዙት የነበረ ገነታዊ መዓዛ ሽቱ በብዙ እንደ ተረፈረፈበት መዋኛ ከውስጡ መውጣት አያስመኝም ነበር። በወፍራምና በቀጭን አስማምተው እየዘመሩ ከአበባ ወደ አበባ ይዘዋወሩ የነበሩ ንቦችና አንድ ጊዜ በፍሬ ተክሎች ዙሪያ ሌላ ጊዜ በሜዳው በተነጠፈው የአበባ ምንጣፍ ላይ በየጓዳቸው እየዞሩ ይጨፍሩ የነበሩ በጸደይ ብቻ የሚመጡ ጌጠኛ ብራብሮች ሲታዩ ያ ከልምላሜና ከመዓዛ ከውበትና ከለዛ ድርና ማግ የተሰራ ጸደይ ያ የክረምትን ቁርና የበጋን ሐሩር የሚያሰማ ጸደይ ባጭር ጊዜ የሚያልፍ መሆኑን በመረዳት ሳያልፍ እናጌጥበት፣ ሳያልፍ እንደሰትበት፣ ሳያልፍ እንስራበት ብለው የሚታደፉ ይመስሉ ነበር። ወይ አንተ ግቢ ምን ነው እንዲህ እንዳበብህ እንደተዋብህ የምትኖር በሆንክ? ምን ነው ይህ ውበትህ የበጋ ፀሐይ የማያደርቀው የክረምት ጭቃ የማያጨማልቀው በሆነ? ብቻ ይህ ውበትህ አሁን ያልፋል፣ ይህ አበባ አሁን ይረግፋል። ከጥቂት ጊዜ በኋላ እኒህ መዓዛህና ለዛ ጠርቷቸው የሚጨፍሩት ብራብሮችና የሚዘምሩት ንቦች እዚህ አይኖሩም። ሌላ የአበባና የተዋበ ቦታ ፍለጋ ይሄዳሉ፣ አለች ሰብለ ወንጌል በዙሪያዋ የተዘረጋውን በአበባና በፍሬ ያጌጠ ግቢና በሱ የሚደሰቱትን ፍጥረት ዝም ብላ ስታስተውል ቆይታ። ወዲያው በሰው ሕይወትና ከጊዜ ጋር በሚለዋወጡት ቡቃዮች መካከል ያለው ተመሳሳይነት ታሰባት። ቡቃያ፣ አበባ፣ ፍሬ፣ ከዚያም መድረቅ፣ ከዚያ መታጨድ፣ ከዚያ ፍሬ የሌለው ገለባ ትቢያ ሆኖ መቅረት፣ ፍሬ ያለው ብቻ በዘሩ ዘላለም ሕያው ሆኖ መኖር። የሰው ሕይወትም በእድሜው ደረጃ እንዲሁ መሆኑ ነው። ሕፃንነት፣ ውርዝውና፣ በሙሉ ሰውነት እርጅና፣ ከዚያ ሞት። ዘር ያለው ብቻ በዘሩ ሕያው ሆኖ መኖር፣ ዘር የሌለው ግን ልክ እንደማያፈራው ሳርና ቡቃያ ትቢያ ወይም ጭቃ ሆኖ መቅረት። ወይ ግሩ! ሰውና ተክል እንዴት ተመሳሳይ ነው? አለች ሰብለ ወንጌል በሐሳቧ። ከዚያም በተክል ሕይወት የአበባው በሰው ሕይወት የውርዝውናው ጊዜ ተመሳሳይነት ታሰባት። ተክል በልምላሜውና በአበባው ወራት እነዚህ እንዲህ በዙሪያው የሚጨፍሩት ብራብሮች፣ የሚዘምሩት ንቦች ልምላሜው ሲተወልግና አበባው ሲረግፍ ጥለውት እንደሚጠፉ፣ እንዲሁም ሰው የውርዝውናው ጊዜ ሲያልፍ ይከቡትና ያደንቁት የነበሩ ሁሉ ጥለውት ይጠፋሉ፣ አለችና
በተለይ እሷ ከ14 እስከ 16 ዓመቷ የነበረው ዓለሟ ትዝ አላት። በዚያን ጊዜ ታጅባ በወጣች ቁጥር ከከበባት የዘበኛ አጥር ውጪ አንድ ጊዜ ለማየትና አንድ ጊዜ ለመታየት ይጋፉና ይሽቀዳደሙ የነበሩ ወጣቶች ብዛት ትዝ አላት። የዚያን ጊዜ ወጣ ስትመለስ የነበራት ደስታና ኩራት ዛሬ ወጣ ስትመለስ ከሚገጥማት ሐዘንና እፍረት ጋር አብረው ቆመው ታዩአት። ከዚያ ደብሪቱና ስንዱ ጠዋት ቤተ ክርስቲያን የተናገሩት ሁሉ አንድ ባንድ መጣባት። እኚህ አባቷ ምን ሊያደርጓት ነው? አስሮ የሚያወፍሯት አርዶ ይበሏት ይመስል። አሁንማ ለማን ይሰጧታል? ጥያቄ ሲጠፋ ቤተራ ያሰኪ ጠይቋል አሉ። የቲማ አባት የልጅሳቸውን አረለሲያውም በፈትነት ካልሆነ አላገባም ብለዋል አሉ። መቅበር ይመስል የሞቱ ሽማግሌ ተመሸተ። የምትኖርበት ስቃይ ይሻላታል የተባባሉትና የሽሙጥ ሳቃቸው እንደገና ጎልቶ ተሰማት። አሽሟጥ አውጮቹም እንደገና በአካል ፊቷ ቆመው የሚላገዱባት መስለው ታዩአት። ይህ ሽሙጥ ይህ ሳቅና ስላቅ ድንገት ሳታስበው ከብዙ ጊዜ ጀምሮ እየተጠራቀመ በልቧ ታፍኖ ተደፍኖ የኖረውን ሽሙጥ ሳቅና ስላቅ እፍረትና ውርደት አቀጣጥሎ በውስጧ የቋየ እሳት አስነሳና አቃጠላት፣ አነደዳት። ሙሉ አካሏ እየቀለጠ እንደ ገሃነም ባህር በውስጧ የሚፈላ መሰላት። ታፈነች፣ ተጨነቀች። በኋላ በውስጧ የፈላው ፍላት እንደ ብርቱ እሳተ ገመራ ማገጃውን አሸንፎ ሲፈነዳ እንፋሎት ባፍና ባፍንጫዋ እየተትጎለጎለ የፈላ እምባ ባይኗ እየገነፈለ መኩረፍና ያን ውበት ከደም ግባት ያስጌጠውን ፊቷን ማበላሸት ጀመረ። እንፋሎት የገረፋቸው አፍንጫዋና ከንፈሮቿ አጎረቡ። የፈላም ባይ ገነፈለባቸው አይኖቿ አጎበጎቡ። ጉንጮቿ ከለዛና ከደም ግባታቸው ታጠቡ። በውስጧ የሚፈላው የጋህነ ባህር ባናወጣትና ባንቀጠቀጣት መጠን፣ ከፍላቱ የሚነሳው እንፋሎት ባነቃትና ባስጨነቃት መጠን ከተሰቀለበት ገመድ አንገቱን ነፃ ለማድረግ እንደሚጣጣር ሰው አፏ ተበልጥጦ ጥርፏ ገጦ አይኗ ፈጦ ትንፋሽ አጥሯት ከጣር ስትታከል ለተመለከታት ራሷ ጣር ትመስል ነበር። ያቺ ውበት አራያ የሚሏት ሰብለ ወንጌል ለማስፈራሪያና ለማስጸየፊያ ያስቀመጧት ትመስል ነበር። ይገርማል። ለካስ ደም ግባትና ለዛ ስሜትን የሚከተሉት የስሜት ጥላዎች ናቸው። ደግነቱ የፍጥረት ሕግ በመፈራረቅ ላይ የተመሰረተ መሆኑ ነው። ጨለማን ብርሃን፣ ስቃይን እረፍት፣ ሁከትን ጸጥታ፣ ሐዘንን ደስታ የማይከተሉ ቢሆኑ መኖር ባልተቻለም ክፉና በጎ ተፈራራቂዎች በመሆናቸውና ብዙ ጊዜ የክፉ ነገር እድሜው አጭር በመሆኑ ብቻ መኖር ይቻላል። ሰብለ ወንጌል በውስጧ በተነሳው የቋያ እሳት ስትቃጠል ውስጣ እየቀለጠ በፈጠረው የገሃነም ባህር ስትቀቀል በውስጧ በፈነዳው እሳተ ገሞራ ስትንቀጠቀጥ ስትናወጥ ከቆየችው በላይ የምትቆይ ብትሆን ኖሮ ምናልባት የሕይወቷ መጨረሻ ሳይሆን ባልቀረ ነበር። ነገር ግን እንደ ፍጥረት ሁሉ ሕግ የሚያቃጥላት እሳት መብረድ፣ የሚያንቃትና የሚያስጨንቃት ፍላት መቀዝቀዝ
እሷም ትንሽ በትንሽ ጸጥ ማለት ጀመረች። ከጥቂት ደቂቃዎች በኋላ ሐሳቧን መግዛትና ሰውነቷን ማወቅ ስትጀምር በዓይኖቿ የጎረፈው እንባ፣ በአፍንጫዋ የወረደው ንፍጥና በአፏ የተዝረበረበው ላጭ ደርቆ ስለጨመደዳት ከቤት መስታወት አምጥታ ብትመለከት ፊቷ የቡኮ ዕቃ እንደ ደፋ ውሻ ሊጥ የተበከለ መስሎ አገኘችው። ከዚያ እንዲያ እንደሆነች እናቷ ወይም አባቷ ደርሰው ቢያዋት የሚመጣባት መዓት ታሰባትና ቶሎ አምጥታ ነጠላዋን እየነከረች ፊቷን ደህና አድርጋ ጠራረገች። የዓይኗና የከንፈሯ እብጠት ብቻ ለጊዜው ሊጠረግ አልቻለም። ከዚያ በኋላ ጸጥ አለች። ከጥቂት ጊዜ በፊት በውስጧ ይፈላ የነበረው የገሃነም ባህር በዓይኗ እየገነፈለ ሲጎርፍ የፍረትና የውርደት ስሜቷን የልብ ስቃዩን እያጠበ እየጠረገ እንደ ወሰደላት ሁሉ ለጊዜው ሙሉ ሰላም፣ ሙሉ ጸጥታ፣ ሙሉ እረፍት አገኘች። እንባ የንዴት የብስጭት ያዘን ማጠቢያ በመሆኑ ለጊዜው ንዴቷን ብስጭቷን መታወቋን አስታገሰላት። ለጊዜው ሰላም አገኘች። ትንሽ ጸጥ ብላ እንደቆየች አንድ ድምፅ በሩቅ እንደሚሰሙት የብዙ ንብ መዝሙር የሚስገመገም ድምፅ የሰማች መሰላትና አንገቷን ወደ ላይ ሳብ አድርጋ አንድ ጆሮዋን ድምፁን ወደ ሰማችበት ወገን ደቅና ብታዳምጥ ጠፋ። የለም ብላ አንገቷን ስትሰበስብና ጆሮዋን ከደቀነችበት ስትመልስ ደግሞ መጣና ልትይዘው ስትል ደግሞ ጠፋ። እንዲሁ እየሄደ ከሚመለሰው የአየር ማዕበል ጋር ድምፁም እየሄደ ሲመጣ እሷም ጨብጣ ለማስቀረት አንድ ጊዜ ቀኝ አንድ ጊዜ ግራ ጆሮዋን እየደቀነች ሲያመልጣት ቆየና በኋላ መሄዱን ትቶ መምጣቱን ቀጠለ። ሰብለ ወንጌል ያን ተንኮለኛ ድምፅ ከሚሸሽበት በጆሮዋ አባራ ይዛ እንዳመጣችው ሁሉ በጣም ደስ አላት። ያ ከትንሽ ጊዜ በፊት ጠልሞ ከስሎ የነበረ ፊቷ እንደ ንጋት ሰማይ ወገግ አለ። ያዘችው፣ ማረከችው። ምን እንደሆነ እስክታውቅ ቸኮለች። እሱም ትንሽ በትንሽ እየቀረበ እየጎላ መጣና በመጨረሻ አንዲር መሆኑን አወቀች። የገብሬ አንዲር። ገብሬ ከብቶችን ካፋፍ በታች ወደ ሳር አሰማርቶ አንዲሩን እየተጫወተ መመለሱ ነበር። ገብሬ ዱላውን በግራ ብብቱ ሸጉጦ የሚቆምበት እንቅፋት ይሁን ጉድባ፣ ሾህ ይሁን ጋሬጣ ሳይመለከት አንዲሩ ብቻ እየመራው አንዲሩን ተከትሎ ይመጣ ነበር። አጥሩን እንደገባ ወደ ማድቤት ሄደና እደጅ በተጋደመው ግንድ ላይ ተቀምጦ ጨዋታውን ቀጠለ። ሰብለ ወንጌል የገብሬን አንዲር እንዲሁ በሩቁ በሰማች መጠን የአፏ ምሬት እየጣፈጠ ጠቅላላ ስሜቷ ከሐዘን ወደ ደስታ እየተለወጠ ሄደች። የእንባ ጎርፍ ያበላሸው ፊቷ እንደገና ውበትና ደም ግባት ትንሽ በትንሽ መቀባት ጀመረ። ደስ አላት። ከትንሽ ጊዜ በፊት የተቃጠለው የቆሰለው ልቧ መለዘብ ጀመረ። ከትንሽ ጊዜ በፊት ያንገላታትን ውሽንፍር መርሳትና ለአጭር ጊዜም ቢሆን የገብሬ አንዲር በፈጠረላት ሰላማዊ ዓለም መኖር ጀመረች። የገብሬ አንዲር ከአንዲሮቹ ሁሉ የተለየ የሰዎችን ልብ ለመግዛት፣ ለማዘዝ፣ ለማናዘዝ ከፈጣሪ ኃይል የተሰጠው ይመስል ነበር። የገብሬ ትንፋሽ ከዚያች ሦስት አጥቅ ሸምበቆ በሰባቱ ቀዳዳዎቿ እየባረከ ሲያወጣው ዓለምን መጀመሪያ እግዚአብሔር እንደፈጠራት ከጣር ከጋር ከረሃብ ከጥም ከእመም ከድካም ነፃ አስመስሎ ለማሳየት ዓለምን የሰላም የደስታ የፍቅር የትዝታ ቦታ አስመስሎ ለማሳየት ከፈጣሪ ኃይል የተሰጠው ይመስል ነበር። የገብሬ አንዲር ለደካሞች ብርታትን፣ ለፈሪዎች ድፍረትን፣
ለሕዙናን መጽናናትን ለሕሙማን መድኃኒትን ለመስጠት የሰዎችን ልብ ከቂም ከበቀል ከክፋት ከተንኮል ነጻ አድርጎ ሰውን የመላእክት ጓደኛ ማህበርተኛ አስመስሎ ለማሳየት ኃይል የተሰጠው ይመስል ነበር። ምን ነው የገብርኤል ቢር ላጭር ጊዜ በሰዎች ልብ ይገዛው የነበረ ግዛት ለሁል ጊዜ በሆነ? ምን ነው የገብርኤል ቢር ላጭር ጊዜ ይፈጥረው የነበረ ዓለም ለሁል ጊዜ በሆነ? ገብርኤል ሲመጣ ይጫወት የነበረውን ዜማ ቀጥሎ ሲጫወት ሰብለ ወንጌል በሩቁ እየሰማች በደስታ ባህር ስትዋኝ የአመቴ ልጅ ሀብት ሽመር ከማድ ቤት ወጥታ ለገብርኤል ፊት ለፊት አንድ ድንጋይ ላይ ተቀመጠችና መናገር ጀመረች። ድምጿ ይሰማል። የምትናገረው ምን እንደሆነ ግን ማድ ቤቱ ሰብለ ወንጌል ከነበረችበት ራቅ ያለ ስለነበረ ለይታ ለማወቅ አልቻለችም። ለአጭር ጊዜ ገብርኤል ሀብት ሽመር የምትናገረውን እንዳልሰማ ዜማውን ሳይለውጥ ጨዋታውን ቀጠለ። በኋላ አቋረጠና የተቀመጠበትን ግንድ በግራ ጎኑ በኩል በጥፊ እየመታ እሱም ይናገር ጀመር። ጥቂት ክርክር የሚመስል ንግግር ከተለዋወጡ በኋላ ሀብት ሽመር ከድንጋዩ ተነስታ በገብርኤል ግራ ጎን ግንዱ ላይ ስትቀመጥ ክርክሩ አጠገቤ ተቀመጭ አልቀመጥም በማለት እንደነበረ ሰብለ ወንጌል ገመተች። ሀብት ሽመር በግራ ጎኑ ተቀምጣ ከባድ እንቅልፍ እንደወደቀባት ሕፃን ራሷን ለትከሻው ላይ ዘንበል ስታደርግ ገብርኤል የጨዋታውን ዜማ ከንጉርጉሮ ወደ ዘፈን ለውጦ ሌሊቱ እያጠረ እንዲህ ካስቸገረ አንቺና እኔ አንተና እኔ ሳንሞት እንቀበር ተኝተን እንድንኖር የሚባለውን በወራቱ ባላፍላ የነበረውን አዲስ ዘፈን እየተጫወተ ሁለቱም እንደ ተቀመጡ ይወዛወዙ ጀመር። በኋላ ገብርኤል ጨዋታውን አቋረጠና አንድ ነገር ሲናገራት ሀብትሽ ራሷን ከትከሻዋ አንስታ እንዳይሞት ጠንቅቃ ጀርባውን በጥፊ መታው ተነስታ ቆማ ትናገር ጀመር። ገብርኤል አንዲሩን አስቀምጦ ሊይዛት ሲነሳ ሮጠች፣ እሱም ተከተላት። ከዚያ እንደምትታደን ሚዳቋ አንዳንድ ጊዜ እየዘለለች በሳር ውስጥ ስትሮጥ ሲከተላት፣ ሳቋ እንደ ቤተ ክርስቲያን ቃጭል እየተንከለከለ ስትሮጥ ሲከተላት፣ ደርሶ ያሷት ሲል ስታመልጠው ወደ አንዲት ቅርንጫፏን ሰፋ አድርጋ የተንዘረፈፈች የፍሬ ዛፍ ሲደርሱ የተወታተበ ሳር ጠልፏት ይሁን ወይም ሆነ ብላ ወደቀች። እሱም ተከትሏት ወደቀ። አልተነሱ። ከላይ ዛፉ ከታች ሳሩ ከለሏቸው። ሰብለ ወንጌል ሀብትሽና ገብርኤል እየተሳሳቁ ሲሮጡ የሩጫቸውን ሁኔታ እያየች ስትስቅ ነበር። በኋላ ወድቀው ሳይነሱ ሲቀሩ ያን የወደቁበትን ቦታ ዝም ብላ ስትመለከት ቆየችና እንደ ብራብሮች እንደ ንቦች ሁሉ ክብራችንን አስነካችሁ ብሎ የሚቆጣ የሚቀጣ የለባችሁ አለች። የአገልጋዮች ነጻነት የእሷን የክብር ባርነት ስላሳሰባት ሳቋ ትንሽ በትንሽ ወደ ቅርታ እየተለወጠ ሄደና ትካዜ ገባት። የፊታውራሪ አሰገና የሰብለ ወንጌል ጋብቻ በመቅረቱ ዘመድ ሁሉ ደስ አለው። ወላጆቿና የቤተሰቡ የንስሐ አባት ቄስ ሞገሴ ብቻ አዘኑ። ወላጆቿ ከብዙ ጊዜ ጀምሮ ይፈልጉት የነበረ አይነት ጋብቻ በመቅረቱ አዘኑ። ቄስ ሞገሴ የሰብለ ወንጌል ወላጆች ስላዘኑ አዘኑ። ፊታውራሪ አሰገ የቢቸናን ክፍል ጠቅለው የሚገዙ አባታቸው እንደሳቸው ፊታውራሪ አያታቸውና ቅድመ አያታቸው ቅኝ አዝማቾች ስለነበሩ በፊታውራሪ መሸሻ ቋንቋ አባት ብቻ ሳይሆን
አያትና ቅድመ አያት ከዚያም በላይ ጭምር የነበሯቸው በቆዳና በቅቤ የተገዛ ሳይሆን ከአጥንትና ከደም የተወረሰ ጌትነት የነበራቸው አጥንታቸውም ሆነ ደማቸው ሚዛን የሚደፋ ነበሩ። ይህን አይነት ጋብቻ ነበር ፊታውራሪ መሸሻና ወይዘሮ ጥሩ አይነት ለልጃቸው የተመኙት። ይህ አይነት ጋብቻ ነበር ያለፉት አባቶቻቸውና እናቶቻቸው ነገስታቱ ከየመቃብራቸው ይባርኩት የነበረ። ይህ አይነት ጋብቻ ነበር ባለፉት አባቶቻቸውና እናቶቻቸው በነገስታቱ አጥንት የማይወቀሱበት የማይከሰሱበት ዳሩ ምን ይሆናል ቀረ። ስለዚህ አዘኑ። ፊታውራሪ አሰጌ ወጣት ሳሉ ሁለት ልጃገረዶች በተራ እየተሰረጉ አግብተው ፈተዋል። ከዚያ በኋላ እያገቡ የፈቷቸውን ምሽቶች ሁሉ በፈትነት ሲያገቡ ቆይተው አሁን 50 ዓመት ሲያልፋቸው እንደገና በልጃገረድ ወግ ተሰርገው ማግባት የአገር መሳቂያ የሚያደርጋቸው ከመሆኑም በላይ ሰርጉን ምክንያት አድርገው የሕዝቡን ገንዘብ ሊዘርፉ ነው የሚል ወሬ እንደተወራ አድርገው ሐሜት ጠባቂና ባለቁርጥ ዘመድ ወዳጆች ነን የሚሉ ሰዎች ስለመከሯቸው የሰብለ ወንጌል ዘመዶች ተለምነው እሺ ካሉና ነገር ካለቀ በኋላ በፈትነት ካልሆነ በልጃገረድ ወግ አላገባም አሉ። ፊታውራሪ መሸሻ በበኩላቸው ለጊዜው ተቀዳሚ ተከታታይ የሌላት አንዷ ልጃቸው አዱኛዋንና አበባዋን ሳታይ ለሳቸውም የወለደ አባት ወግ ማረግ ሳያደርሳቸው በዲማና በአካባቢው ልጁን ለዳረ ሁሉ እድሜያቸውን ሙሉ ሲያፈሱት ከኖሩት ብር በከፊል እንኳ ሳታስመልስላቸው እንደ ሙት ልጅ አባትናት እንደሌላት እንዲሁ እጇን ተጎትታ ትሂድ መባሉን የሞት ሞት አድርገው ቆጥረውት ሁለተኛ አታልሱብኝ አሉ። ስለዚህ ገላጋዮች ከሁለቱ አንዳቸውን ማሸነፍ ወይም መሐከለኛ መንገድ ማግኘት አቅቷቸው ስምምነቱ ፈረሰ። እኔን ያናደደኝ እኮ አሉ ፊታውራሪ መሸሻ የእሳቸውና የባለቤታቸው የወይዘሮ ጥሩ አይነት ዘመዶች ቤታቸው ተሰብስበው ጠጅ እየጠጡ በዚሁ ጉዳይ ሲነጋገሩ፣ እኔን ያናደደኝ በአማላጅ መላሻ መተንፈሻ ሳጥቶ እኛን እሺ ካሰኘ በኋላ አልፈልግም ባይ እሱ ሆኖ መታየቱ ነው እንጂ ባልነቱ ለልጄ ቀረባት ወይም ዝምድናው ለእኛ ቀረብን ብዬ አይደለም። ዝምድናችንን እና ዘራችንን ሌሎች ይፈልጉታል እንጂ እግዚአብሔር ይመስገን የሰው ዝምድና እና የሰው ዘር ፍለጋ የምንሄድ ሰዎች አይደለንም። ዘራችን ዝምድናችን በመብራት የሚፈለግ ነው አይደለም እንዴ? ተሳስቼ ይሆን ብለው የውሸት ሳቅ ለመሳቅ ሞከሩ። ነገር ግን የውሸት ሳቃቸው በንዴት ከተቋጠረ ፊታቸው ጋር አንድ ላይ ሆኖ የታነቁ እንጂ የሳቁ አያስመስላቸው ነበር። ሰው ከትልቅ መወለዱ የሚታወቀው የትልቅን ሰው ክብር ሲጠብቅ አይደለም እንዴ? አሉ ቀጠሉና፣ የዛሬውን ማየት አያስፈልግም እኮ። ዛሬ እኛን ጊዜ ቢጥለን የብዙ ነገስታት ደም በደም ስሯ የሚፈስ የትልቅ ዘር ናት እኮ። ግዛታችን ከእኛ ተወስዶ ለገበሬና ለነጋዴ በጥጥና በቆዳ ሊሸጥ ይችላል። አባቶቻችን ከነገስታቱ የወረስነው አጥንትና ደም ግን መሰረቱንም አይለቅ። ከነፍስና ከስጋችን ጋር ጣብቆ የተሰራ ከግዛታችን ጋር ለገበሬና ለነጋዴ ሊሰጥ የማይችል ነው። እንዴት የኛን ልጅ በልጃገረድ ስም አላገባም ብሎ ክብራችንን ያዋርድ? አሉና ፊታውራሪ ያለፉት አባቶቻቸውና እናቶቻቸው ነገስታቱ እንዲህ ያለውን ግፍ እንዲህ ያለውን ጥቃት ከየመቃብራቸው የሚያዩ የሚሰሙ ቢሆኑ ኖሮ ምን ይሉ ምን ያደርጉ እንደነበር ትውስ ስላላቸው አንገታቸውን ትንሽ ቀልበስ አይኖቻቸውን ለበስ የባለጌዎችን ርካሽና ወስቋላ ስራ ንቆና ተቀይፎ መተው ነው እንጂ መቆርቆርና ማዘን ለእንዲህ ያሉት ባለጌ ሰው ዋጋ መስጠት ነው። ይህንንም ስል በብዙ አማላጅ ቤታችን ገብተው ሰድበውን አዋርደውን ለክብራችን የሚገባ ካሳ ሳይከሱን ይሄዱ ማለት አይደለም። አፍንጫቸውን ይዘን አስጨንቀን እንዲህ ክሱን ማድረግ ያስፈልጋል። ማን እንደሆን እንዲያውቁት ማድረግ ብለው ሊናገሩ ያሰቡትን ሳይጨርሱ ባኮዝም ይበሉ
አሉ ፒታራሪ እንደ ሁልጊዜው የንስሐ አባታቸውን ሐሳብ በመናቅና በማቋጠጥ። በማያውቁት ነገር ገብተው አይዘባርቁ፣ ዝም ይበሉ። እኔ መሸሻ ልጄን አላገባህልኝም ብዬ ካሰጌ ካሳ እንድበላ ነው? የልጄን ክብር የኔና የአባቶችን የነገስታቱን ክብር በገንዘብ እንድሸጥ ነው? ምነው እንደ ድሆቹ ምንተ ማርያም ብዬ ለምኛ አልበላም። ደግሞ መቆርቆርና ማዘን አያስፈልግም ይሉኛል። ባዝንስ ለጊዜው በዘመኑ አዝን እንደሆነ እንጂ አሰጌ ልጄን አላገባልኝም ብዬ የማዝን ይመስሎታል? ይህ ሁሉ የሰው ልክ አለማወቅ ነው አሉና ሁልጊዜ ሲቆጡ እንደሚያደርጉት ሲቃ እንደያዘው ፈረስ ሲያንኳረፉ ከፍንጫቸው በላይ ያለ የደም ስራቸው ከመቅጽበት ተነስቶ በግንባራቸው ግራና ቀኝ እንደ ፍየል ቀንድ መንታ ሆኖ ተደተረ። በዚያ ጊዜ አባ ሞገሴ መሬት አፏን ከፍታ ብትውጣቸው በወደዱ። ምናልባት ደህና አድርገው አልሰሟቸው እንደሆን እንጂ አባቴ ቄስ ሞገሴ የተናገሩት እኮ ክፉ አልነበረም ፊታውራሪ፣ ለእኔ እንደ መሰለኝ አሉና ባላምባራስ ምትኩ የወይዘሮ ጥሩ አይነት አጎት ነገራቸውን ሊቀጥሉ ሲሉ፣ አዎ አባ ሞገሴ የልጅህን ክብር ያንተና አባቶችን የነገስታቱን ክብር በገንዘብ ሸጥ ሲሉኝ ክፉ አልተናገሩ አሉ ፊታውራሪ የባላምባራስን ንግግር በቁጣ አቋርጠው። ታዲያ እንዴት ብለው በመጠየቅ ፈንታ የሚቆጡ ከሆነ ሁላችንም ዝም ብለን ወደ የቤታችን እንሄዳ መናገርስ ምን ያስፈልጋል? አሉ ባላምባራስ በፈንታቸው ፊታውራሪን አቋርጠው። በል እስቲ ተናገር፣ በል ተናገር አሉ ፊታውራሪ ትንሽ ቁጣቸውን እንደ መግታት ብለው። እዚህ ያለነው ሁላችንም ሽማግሎች ነን እንጂ ሕፃናት አይደለንም። ታዲያ በማያስቆጣው ነገር እንደ ሕፃናት ተቆጥተን የጀመርነውን ነገር ዳር ሳናወጣ ብንተወው ምን ያደርጋል? አሉ ባላምባራስ ምትኩ። ተናገር አልሁ እኮ። እኔን መውቀስህን ተውና ተናገር አሉ ፊታውራሪ መሸሻ። የፊታውራሪ አሰጌና የሰብለ ወንጌል ጋብቻ መቅረጡ ካስቆጫቸው ይልቅ መቆጨታቸው መታወቁ የበለጠ አስቆጭቷቸው ቁጭታቸውን ለማዋጥ ምራቃቸው አልበቃቸው ብሎ ጉንጫቸውን እየመጠጡ፣ አባቴ ቄስ ሞገሴ ፊታውራሪ አሰጌ ክብራችንን ስለነኩ ስለደፈሩን ይካሱን ይቅርታ ይለምኑን አሉ እንጂ እርሶን ካሳ ይብሉ አላሎትም። ካሳ መካስ አንድ ነገር ነው፣ የተካሱትን ካሳ መብላት ሌላ ነው። ክብሩ የተነካና የተደፈረ ወይም የተሰደበ ሰው ካልተካሰና ይቅርታ ካልተለመነ ስድቡና መደፈሩ ልብሱ ሆኖ ለሁልጊዜ መሰደቢያውና መደፈሪያ ሆኖ ይኖራል። ስለዚህ ካሳና ይቅርታ ልመና የክብር መጠበቂያዎች ናቸው እንጂ የክብር መሸጫዎች ወይም የክብር ዋጋዎች አይደሉም። ይህንንም እዚህ ካለ ነው ሁሉ የበለጠ እሱ ያውቁታል ሲሉ የፊታውራሪ መሸሻ ግንባር ትንሽ ፈታ አለ። እንደ እርሶ ያለውን ታላቅ መኮንን አሉ ባላምባራስ ወዲያው ቀጠሉና፣ እንደ እርሶ ያለውን ታላቅ የታላቅ ዘር በዚህ አኳኋን መድፈር ትርጎ የማይቅ የማይሆን ነው። ደፍሮ ይቅርታ ሳይለምኑና ሳይክሱ መቅረት ግን ሊደረግ ሊሆን የማይታሰብ ነው። ፊታውራሪ መሸሻ ታላቅ የታላቅ ዘር ናቸው እንደማያምኑና እንደ አቡነ ዘበሰማያት ሰርክ እንደማይደግሙት ሁሉ ከባላምባራስ ምትኩ አፍ ተደጋግመው ሲሰሙት እንደ ግብዞች ሁሉ ብስጭታቸውን ረስተው ልባቸው በደስታ ተማረከና ዓይኖቻቸውን እንባ ሞላቸው። ይህ ሁሉ መጠፋኝ ብቻ ልጄን አላገባም ስላለ ካሳ ቁረጡልኝ ብሎ ወደ ዳኛ መሄዱ ነውር ስለመሰለኝ ነው እንጂ አሉ ፊታውራሪ ራሳቸውን እንደደፉ። ታዲያ እንደተደፈሩ እንደተሰደቡ መቅረት ይሻላል። በብዙ አማላጅ እንደ እርሶ ባለ ትልቅ ሰው ቤት ገብቶ እንደ እርሶ ያለ የትልቅ ሰው ልጅ ለምኖ እሺ ካሰኙ በኋላ መልሶ በማይበቃ ምክንያት አልፈልግም ማለትና መሸሽ ስድብ ነው እኮ አሉ ባላምባራስ። ስድብነቱማ ድፍረት መሆኑ ምን አንድና ሁለት አለው? አዋራዳን ሰደበ እንግዲህ ሰጥቶት በእኛ ላይ ፊቱን ያዞረ ጊዜ እሱን አቅፎት በዘራ ያዕቆብ በልብነ ድንግል በፋሲል ልጅ ፊቱን ያዞረ ጊዜ ለሱ ስቆለት እኛ አርሰን በላተኞች እሱ አገረ ገዢ ሆኖ ሰደበን አጠቃል አሉ ፊታውራሪ ባሰነ ድምፅ።
ታዲያ ለዚህ መድኃኒቱ እዚህ ተቀምጦ ማዘን አይደለም እኮ። እንዳዋረዱን ተዋርደው ራሳቸውን ዝቅ አድርገው ይማሩኝ እንዲሉና እርሶም ዘቅዝቀው እያዩ ምሬያለሁ እንዲሉ ማድረግ፣ ካሳ ተክሶ የተካሱትን ካሳ በመማር ታላቅ የታላቅ ዘር መሆኑን ማሳየት ነው ለዚህ መድኃኒቱ፣ አሉ ባላምበራስ። እሱንም አሻለው እኮ። ቀኝ አዝማች አካሉ ስለ እኔ ሆኖ ይነጋገር። የዘመድ ዳኞችን ለመምረጥም ለማናቸውም ሁሉ ቀኝ አዝማች አካሉ ስለ እኔ ይሁን፣ አሉ ፊት አውራሪ። ቀኝ አዝማች አካሉ የፊት አውራሪ መሸሻ ቅርብ ዘመድና ነገር ፈጃቸው ናቸው። በቃ እንግዲህ በዚህ አለቀ፣ አሉ ባላምበራስ። ፊት አውራሪን በማሸነፋቸው ብቻ ሳይሆን ብስጭታቸውን በማስረሳታቸው ጭምር ቀኑ የእሳቸው ስለሆነ ደስታቸው በፊታቸው ጎልቶ እየታየ፣ ነገሩስ እንኳን አለቀ፣ ብቻ ለእኛ ሳታካፍሉን ሁለታችሁ መጨረሳችሁ ነው እንጂ፣ አሉ አዛዥ ደስታ ከፊት አውራሪ ዘመዶች አንዱ እየሳቁ። አትናገርም ኖራ ማናፈን ያዘው፣ አሉ ፊት አውራሪ በበኩላቸው እየሳቁ።